አለም የገባችበት የዲጂታል ትራንስፎርሜሽን የሚያመጣውን ጫና ተከላክሎ እኩል ለመራመድ የሚያስችል ኢኮኖሚ ለመገንባት የሳይበር ደህንነት ላይ በትኩረት መስራት እንደሚገባ ይነሳል ኢትዮጵያም በ2 25 ልትተገብረው ያቀደችው የዲጂታል ኢኮኖሚውን እንዲሆን የሳይበር ደህንነት ቁልፍ ሚን አለው የሳይበር ደህንነት የአሰራር ስርዓት ቴክኖሎጂ የሰዎችን መረዳት በኩል የሚጠይቅ ስራ ነው ከጥቅምት አንድ እስከ 30 የሚከበረውን ሀገራዊ የሳይበር ደህንነት ወርን አስመልክቶ የኢንፎርሜሽንና መረብ ደህንነት አስተዳደር ባወጣው መረጃም የሳይበር ደህንነት ጉዳይ ላይ በትኩረት መስራት እንደሚገባ የጠቆመ ነው በሀገራችን ያለው የሳይበር ጥቃት ተጋላጭነት መጠንን አስመልክቶ በተቋማት ደረጃ በተደረገ ጥናት የጥቃት ተጋላጭነት ደረጃው ወደ 75 በመቶ መድረሱን ያመላክታል እንደ ሀገር ማለት ነው ያለው በአማካይ የተጋላጭነት መጠናችን 75 ፐርሰንት ነው በጣም ከፍተኛ ተቋማት የሳይበር ደህንነት ላይ ትኩረት ሰጥተው ለመስራት በጣም ረጅም ርቀት ሄደን መሄድ ይጠበቅብናል ማለት ነው ንቃተ ህልና ያለው የህዝብ ብዛት ካለው የኢንተርኔት ተጠቃሚ ማለት ነው 35 ፐርሰንት ብቻ ነው ዝቅተኛ ነው 25 ፐርሰንት ከተቋማት 35 ፐርሰንት ከአጠቃላይ ማህበረሰብ በጣም ከፍተኛ የሆነ አላርም ነው ፈጥረው የሳይበር ደህንነት ተጠባቂ ያልሆነ መቼ እንዴት በማን እንደሚከሰት ሊገመት የሚችል ባለመሆኑም ሀገራዊ የሳይበር ደህንነት አቅምን መገንባት ላይ መስራት እንደሚገባ ይነሳል በተጨማሪም በየጊዜው የሚደረገው የሳይበር ጥቃቶች የሚለያዩና አውዳሚነታቸውም እያደገ መምጣቱ ነው የሚነሳው የአምናን ስናይ የ2015 በጀት አመት ና ከዛ በፊት ስናይ ይለያያሉ 2014 በጀት አመት ጥቃቶች በጣም ከፍተኛ ነበሩ ወደ 8 8845 ጥቃቶች ነበሩ እነዛ ጥቃቶች በብዛት ያነጣጠሩት ፋይናንሻል ተቋማት የሚዲያ ተቋማት እና ጸጥታና ደህንነት ተቋማት ላይ ነበረ። እንዲሁም የቁልፍ መሰረተ ልማት የሚያስተዳድሩ ተቋማት ላይ የ2015 በጀት አመት ላይ ደግሞ 7000 ገደማ ጥቃቶች ናቸው የደረሱት በቁጥር ስናያቸው ዝቅተኛ ናቸው ከ2014 በውስብስብነታቸው ግን ኢላማ ታርጌት ያደረጉት የጸጥታና የደህንነት ተቋማትን ነው የሳይበር ደህንነት ላይ የኢንፎርሜሽን ና መረብ ደህንነት አስተዳደር ከሚሰራቸው ስራዎች በተጨማሪ የግል ዘርፉን ማካተት ተጠቃሚው ስለ ሳይበር ያለውን ግንዛቤ ማሳደግ ና ተቋማት ራሳቸውን ለመከላከል በሰው ሀይል ና በቴክኖሎጂ የተደራጁ መሆን ይገባቸዋል ይህን ለማገዝ የሚያስችል የአሰራር ስርዓት መዘርጋቱንም ዋና ዳይሬክተሩ ያነሳሉ የታጠቀው ቴክኖሎጂ የአሰራር ስርዓት እና የሰው ሀይሉን ማለት ነው እያንዳንዱ ተቋም ከስጋት ተጋላጭነት ነፃ ለመሆኑ ማለት ነው ተቋሙ የኦዲት የኢቫሉዌሽን እና የኮምፕላያንስ ወይም የአክሬዲቴሽን ሰርቪስ ይሰጣል በዘርፉ ማለት ነው ይሄ ማለት ነው ኦዲት ይደረጋል አንድ ተቋም ያለው ሰው ሀይል ምን ያህል ተጋላጭ ነው ለሳይበር ጥቃት ከዛ ደግሞ ንቃት ህልናውን ከፍ ለማድረግ የአዌርነስ እና ካልቸር ክሬሽን ፕሮግራም ተቀርጾ ትሬኒንግ ስልጠና ለስታፉ ይሰጥና በዛ አፕግሬድ ይደረጋል ማለት ነው ማምለጥ ከማይቻለው የዲጂታል አለም ጋር እኩል ለመራመድ አጠቃቀሙን ማወቅ የመረጃ አያያዝ ላይ ያለንን ግንዛቤ ማሳደግ ያስፈልጋል የሳይበሩ ምህዳር 2022 የፈረንጆቹ ላይ አለምን አምስት ነጥብ ስምንት ትሪሊዮን ዶላር አሳጥቷታል ሀያ ላይ ስምንት ትሪሊየን ዶላር ያሳጣታል ተብሎ ይጠበቃል አሁን ይሄኛው አመት ላይ ማለት ነው ሀያ ሀያ አምስት ላይ አስር ነጥብ አምስት ትሪሊዮን ዶላር ያሳጣታል ተብሎ ነው ፕሮጀክት የተደረገው ይሄ ማለት ምን ማለት ነው ከአሜሪካ እና ከቻይና ቀጥሎ ሶስተኛው ግዙፉ የዓለም ኢኮኖሚ ይሆናል ማለት ነው ይሄ ዘርፍ